መልካም ስም ከመልካም ሽቱ ይበልጣል እንዲሉ በተለያየ ጊዜ በድርጅቱ ስር ካሉ ሰራተኞቹ ጋር በመሆን በሚያከናውናቸው በጎ ተግባራት ይታወቃል። የበጎ ሰው በሚልም ሽልማት ተበርክቶለታል። አሁን 12ኛ አመቱን በያዘው ውዳሴ ዲያግኖስቲክ ማዕከልና በሌሎች እህት ድርጅቶቹ ከ48000 በላይ ለሆኑ ሰዎች የነጻ ህክምና ምርመራና ሌሎች የበጎ አድራጎት ተግባራት ተከናውኗል። በትላንትናው ዕለት ደግሞ በይፋ ስራ መጀመሩን ላበሰሩት አኮቡና ለተሰኘው ድርጅት የመረቃት ስነስርዓት ለየት ባለመልኩ አከናውነው አጃኢብ አሰኝተዋል። ከዚህ ቀደም የንግድ ቤቶች አገልግሎት መጀመራቸውን አስመልክቶ የተለያዩ ባለሀብቶች ባለስልጣኖችና ታዋቂ ግለሰቦች ነበሩ በክብር እንግድነት የሚገኙት። የአኮቡና ባለቤት አቶ ዳዊት ኃይሉ ግን ለየት ባለመልኩ በክብር እንግድነት እንዲሰየሙ ያደረጋቸው ከ100 እስከ 150 የሚሆኑ በመቄዶንያ ያረጋውያንና ያይምሮ ህሙማን መርጃ ማዕከል የሚገኙ አረጋውያንን ነው። ተናስተልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ። እግር አጥበው ጉልበት ስመው ካባና ጋቢ አልብሰው ስራችንን መርቁልን ካሉት የአኮቡና ሰራተኞችና ማኔጂንግ ዳይሬክተሮችን ያለንን አድናቆት እየገለጽን በጉዳዩ ላይ ግን ጥቂት ለማለት በቀጥታ የአኮቡና ባለቤት ወደ ሆነው ወደ ዳዊት ኃይሉ ጋር ደውለን በስልክ ተጫውተናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። I am healthy. I am strong. I attract positivity. I attract love. I am kind. I am successful. I am smart. I am confident. I am worthy of all the blessings coming my way. Maki Beauty Makeup Studio. አድራሻ 9806 ቤንት ብራንች ኢን ዳላስ ቴክሳስ። ለበለጠ መረጃ ሞባይል ቁጥር 469-756-8248። ዳዊት ባላለሁኝ የአኮቡና ማኔጂንግ ዳይሬክተር ነኝ። አኮቡና እንግዲህ ከተመሰረተ አሁን 2ኛ አመቱን ይዟል። በዚህ ጊዜያት ውስጥ 2 ብራንቾችን ከፍቶ ነበር። አንደኛው ብራንች ስለተዘጋ አሁን በኖርማል በተለምዶ ቸርቸር ጎዳና ተብሎ የሚታወቅ ህብረት ታተር ነው የመጀመሪያው ብራንቻችን የነበረው። አሁን ደግሞ ሁለተኛ ብራንቻችንን ቦሌ አካባቢ ሚልኮሚ ህንጻ ላይ እንገኛለን። እንግዲህ ስንጀምር የባለፈው የመጀመሪያውን ስንጀምር የጀመርነው እንደዚሁ አምጥተን ከሚቆዲያን የነበሩ እናቶች አባቶችን ጋብዘን በልተን ጠጥተን ነበር። ይሄ እንግዲህ የኛ ባህላችን ነው። አሁን ደግሞ የትላንትናው ግን ለየት ያደረገው ምንድን ነው? ሲመጡ እግራቸውን በማጠብ ጀመር። እግር ማጠብ ማለት በጣም ትህትና ነው። ይህንን ትህትና ነው እኛ ማስተላለፍ የፈለግ ነው። ከዛ እግራቸውን ካጠብን በኋላ እግራቸውን ሳመ። ይሄ ደግሞ ፍቅር ነው። ፍቅር ውስጥ ደግሞ ብዙ ነገሮች አሉ። ከዛ በኋላ እንደገና ደግሞ ካባ ለበስናቸው። ይሄ ደግሞ የኛን በረከት አካፈልናቸው ማለት ነው። ካካፈልናቸው ደግሞ አብረን በላን። ይሄ ደግሞ ህብረት አደረግን ማለት ነው። ትርጉም አብሮ መብላት አብሮ ማደን ማለት። ከዛ በኋላ ደግሞ በረከት ደግሞ ሲመርቁን አሜን ብለን ደግሞ ተቀበል። ይሄ ደግሞ በረከትን መቀበል። ስለዚህ ይሄ አኮ ማንነቱን ምንነቱን ይናገራል። ኢትዮጵያዊነት ይሄ ነው ከሚለው ተነስተን ይሄንን ደግሞ ያደረገው ሙሉ በሙሉ ሰራተኛው ነው። ከሼፉ ጀምሮ እስከ እታች እስካለ ነው እስከ ሁላችንም እስከ እኔ ድረስ ያለ ነው ሁላችንም ጀምሮ ነው ይሄንን የሰራ ነው። ስለዚህ ይሄንን በአንድነት ሰራተኛው ውስጥ የፈጠረው ደስታ የተፈጠረው ሁኔታ በቃ በመሃል አንዳንዱ ስታፍ ዴኔ እናቴን ምግር እንኳን አልሳምኩም ብያለ የነሱ ንግር ሲስም እንባ እየተናነቀው ያለቀሰ ነበርና አምሹር ቤታቸው ሄደው ደግሞ ያንን ያደርጉታል። ይሄንን ነገር ደግሞ በቃ አኮ እንደዚህ ነው የምትቀበለው። አኮ ማንንም ሰው ቤቷ ሲመጣ አኮ ማለት የኦሮምኛ ቃል ነው። አያቴ የሴት አያት ማለት ነው። አያቴ ማለት ነው እና የሴት አያት የአኮ ማለት የእናቴ ስም ነው እና በሷ የሰየም ነው። ለምንድን ነው እናቴ በጣም የምትገርም ሰው ናት። በጣም አንደኛ እናት ነበረች እና በጣም ትንሽ ትልቅ ሳትል ሁሉንም እምትቀበል ያላትን ልጆቿ ሲመጡ የልጅ ልጆቿ ሲመጡ ኪችን ገብታ ያላትን ቤስት ቤስት የሆነውን ነገሯን ሁሉ
እንደው ሳትሰስት መትሰጥ በጣም ለጋስ የጸሎት ሰው የነበረች ሰው ነበረች በተፈጥሯና ስሟን ብቻ ሳይሆን ማንነቷንም ይዘን እንውጣ። ይሄ ማንነቷ ሁሉንም ኢትዮጵያዊ ከሰሜን ደቡብ ምስራቅ ምዕራብ ያለውን ይወክላልና ይሄንን ይዘን እንውጣ ብለን ይወጣን። ለዛ ነው አኮን ስንከፍት በዚህ መሰረት አድርገን ይከፍታል። በጣም ነው ደስ የሚለው። ምን ያህል አረጋውያን በዚህ ቦታ ላይ ተገኙ? ከመቶ እስከ 150 ይሆናሉ። አውቶቡስ ነው የመጡት። ከመቄዶንያ የመጡ አረጋውያን ናቸው። ከዛም ደግሞ ከሌላም ቦታ የመጡ እንደዚሁ ሰዎች ነበሩ። እነሱን ተቀላቅለው ነው አንድ ላይ የነበር ነው። በቃ በጣም የነበረውም ሂደት እነሱም የወሰዱትም አቀባበል በጣም ደስ በሚል በቃ ከልባቸው። ምርቃት እንግዲህ የሚገናኘው ተቀባዩ ብቻ አይደለም፣ ሰጪውም ብቻ አይደለም፣ ብቻ የሁለቱ መገናኘት ነው ምርቃት። እኔ በጣም ነው ምርቃት የምወደው። በጣም ደግሞ የሚወደድ ነገር ነው እና በቃ ከፊት እኔ ከፊት እየተባባለ ነበር። አሜን አሜን ማለት እምነት ነው። በጣም ነው ደስ የሚለው። እንግዲህ አዲስ ስራ መጀመራችሁን አኮ ቡናን በይፋ ስራ ማስጀመራችሁን አስመልክታችሁ ነው ይህንን መልካም ተግባር ያደረጋችሁት። ከዚህ ቀደም እንዲህ አይነት ነገር አልተለመደም። በንግድ ዓለም ውስጥ ስኬታማ ከሚባሉ የቢዝነስ አመራሮች መካከል አንዱ ነህ። የውዳሴ ዲያግኖስቲክ ማዕከልን እንደው ቀዳሚ በመንለው ደረጃ በአገራችን የተለያዩ ምርመራዎችን የሚያከናውን ትልቅ ማዕከል መስራች ነህ። በባለቤተሰም ነው ውዳሴ ስትል ሲያሚ ያወጣህለትና በንግድ ዓለም ውስጥ እንዳለ እንደ አንድ ኢትዮጵያዊ ይሄንኛውን ከባህሉ ጋር ማገናኘቱ ኢትዮጵያዊነት ማለት ይሄ ነው በረከቱ ምርቃቱ የሚለውን ስታገናኘው ከንግድ አመራር ጋር፣ ምክንያቱም እወቁልኝን ዛሬ መጥቶ የመረቀ ሰው ነገ ተነጎዳ ሌሎች መሰሎቹን ይዞ መጥቶ ይስተናገዳል ተብሎ ይታሰባል አይደል? ምን መሰለሽ መሲ፣ አሁን እኛ ጋር በጣም የጠፋው ነገር ነጋዴ፣ ብዙ ነጋዴ አለ ግን ባለ ራዕዮች አይደሉም። እኔ ራሴን ነጋዴ ከመባል ይልቅ ባለ ራዕይ ብባል በጣም እመርጣለሁ። ምክንያቱም ባለ ራዕይ ስትሆኚ ራዕይሽ ነው የሚታይሽ እና ያንን ለማሳካት የሚኬድበት መንገድ ነጋዴ ወይንም ከትርፍ ጋር ተያይዞ የሚሰሩ ሰዎች ጋር በጣም የተለያየ ነው። የለመድነው ምንድነው ነጋዴነት፣ ንግድነት። ንግድ ማለት ብዙ በትንሽ እቃ ገዝቶ በትልቅ ዋጋ መሸጥ የሚለው ትርፍን መጨመር ከሚሉት ነገር ነው። በትምህርት ቤትም የተማርነው ስናድግ ያየነው ይሄ ነው። ባለራዕይ መሆን ግን የአጭር ጊዜ ኢንቨስትመንት አይደለም። ዋትኤቨር የምንሰራው ስራ ረጅሙን ጊዜ ረጅም ጉዞ ለመጓዝ አስቦ የሚኬድ ህልምን እውን ማድረግ፣ ህልምን ወደ ራዕይ መሄድ ነው። ህልም ያው ዊሽ ነው፣ ፍላጎት ነው፣ ተተኝቶ የሚታይ ነገር ነው። ራዕይ ግን ነቅቶ ያንን በህልም ያየሁትን ነገር እውን ለማድረግ የሚሰራ ስራ ነው። ስለዚህ ከዛ አንጻር ስናየው አገራችንም ውስጥ እንግዲህ አገራችን ትለወጣለች ካልን የሚያስፈልጓት ብዙ ነጋዴዎች ሳይሆኑ ብዙ ባለራዕዮች ነው። እና ያንን ባለራዕይነትን እንዴት አድርገን ነው ማምጣት የምንችለው፣ እንዴት አድርገን ነው መውሰድ የምንችለው የሚለውን ነገር በደንብ ቢገባንና ብናየው ብዙ ነገሮች ማስተካከልና አገራችንም እንደው እንደ አገር ደረጃ እንኳንስ በአንድ ትንሽ ድርጅት እንደ አኮ ቡና አይነት ድርጅት ሳይሆን በአገር ደረጃ ለውጥ ላናመጣ እንችላለን ብዬ አስባለሁ። ስለዚህ ዳዊት ባለራዕይ ነው መባል ያለብኝ እንጂ ነጋዴ አይደለም ነው። ያው በዛ ውስጥ ባለራዕይ የሆነ ነጋዴ ደግሞ መሆን የበለጠ ማትረፍ ነው። ነጋዴ ስለሆነ ብቻ አይደለም የሚለውን ለማስመር ያክል ነው። ግን ንግድ የሚለው ቃል ያው ነግዶ አዳሪ ነኝ እኔ። ስለዚህ ነግዶ አዳሪ እንደመሆኔም መጠን ንግዱን ወደዋለሁ። ግን ያንን ነግዶ አዳሪነቴ ከትርፍና ከኪሳራ ጋር ሳየው ትርፍ የዕለት በዛን ወቅት ያገኘሁት የገንዘብ ጥቅም ብቻ ሳይሆን ከዛ ያለፉና በብዙ ሊመነዘሩና ሊተረጎሙ የሚገባቸው የተለያዩ ነጥቦችን ያገኘሁኝ እድለኛ ሰው ነኝ ብዬ ራሴን አየዋለሁ። በጣም ደስ ይላል። ከአኮ ቡና ወጣ እንበልና ውዳሴ የሚሰጣቸው ነጻ የሕክምና አገልግሎቶች አሉ። ምን ያህል ሰዎችን ተጠቃሚ አድርገዋል? ውዳሴ ዲያግኖስቲክ ማዕከል እንግዲህ ከተቋቋመበት ጊዜ ጀምሮ 12ኛ ዓመቱን አሁን ጨርሶ እየሄደ ነው። በጳጉሜ ለጤናና ዓመቱን በሙሉ በሚያደርጋቸው ስራዎች እስካሁን ከ48 ሺህ ሰው በላይ ተጠቃሚ ሆኗል።
እነዚህ ተጠቃሚ የሆኑት አሁንም አመቱን በሙሉ የምንሄድበት የተለያዩ አይነት ፕሮግራሞች አሉን። ከነዛም ባለፈ ደግሞ ጳጉሜ ወር ላይ በተለይ በበለጠ ቢታወቀው አምስቱን ወይንም ስድስቱን የጳጉሜ ቀናቶች ወሩን በሙሉ ነፃ የሆነ አገልግሎት በተለይ አቅም ለሌላቸው አገልግሎቱ ለሚያስፈልጋቸው ሰዎች ውዳሴ የሚሰራቸውን እንደ ሲቲ ስካን፣ ኤምአርአይ፣ አልትራሳውንድ፣ ኤክስሬይ፣ ጂአይ ዩኒት፣ ላብራቶሪ፣ የተሟላ ላብራቶሪ እና አሁን አዲስ የጀመርነውን አድቫንስድ ላብራቶሪያችንንም ጨምሮ አገልግሎቱን እያገኙ ይገኛሉ። እና ውዳሴ ምንድን ነው? ይህንንም የሚያደርግበት አንዱ ነገር ተቋማዊ ማህበራዊ ኃላፊነቱን መወጣት ነው ብሎ ስለሚያስብ ነው። እና ይህንን በማድረጉ ደግሞ በጣም አትርፏል። ውዳሴ በጣም የተሻለ ውጤት ላይ ደርሷል። እና ውዳሴና እህት ኩባንያዎቹ በአጠቃላይ እና ኮ ጆርጎ ሌሎችም መሰረት ድርጅቶች በሙሉ ይህንን ባህል ይዘው ይህንን አይነት አሰራር ይዘው የሚሄዱና ግን እንደዚህ አይነት ነገር በማድረጋቸው እለት በእለት እየሰፉና እያደጉ ሄደዋል። በእርግጠኝነት ብነግርሽ ማህበራዊ ኃላፊነትን መወጣት፣ በጎን ስራ ማድረግ፣ እንደዚህ አይነት መልካም ነገር ማድረግ ማትረፍ ነው፣ ትልቅ ትርፍ ነው። ችግሩ ምንድን ነው? ትርፉ የሚመጣው ወዲያው ነው አይደለም። ይህንን መገንዘብ አለበት። ይህንን ለረዘም ላለ ጊዜ የሚመጣበት ምክንያት ደግሞ ምንድን ነው? መልካም ስምን፣ መልካም ዝናን የሚገነባ ነገር ነው እና ይሄ ደግሞ በሂደት የሚታጨድ ነው። ወዲያውኑ አሁን እኛ ጋር የተለመደው ዛሬ ያወጣሁትን ነገር ወዲያውኑ አገኝበታለሁ ወይ ነው እና ግን በሂደት ግን የሚታጨደው በደንብ ስር የሚሰድ ትልቅ ነገር ነው። በጣም ነው የማመሰግነው ዳዊት፣ እግዚአብሔር ያክብርልኝ። እንደው ትላንት ከተመረቀው ምርቃት መካከል ልብህን ረስረስ ያደረገውን የምርቃት ትንሽ የለውም መርቅና ወይም የተመረቀውን እንዲህ ተመረቅኩ በለኝና ላብቃ። ሁሉም እጅግ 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 የሚያረኩ ናቸው እና አንድ ግን ያልገባኝ ምርቃት ነበረ። አንድ የሙስሊም አባቴ ሲመርቁኝ ገድ ለማኝ አርግህ ልመናህ ይሰማል የሚል በጉራግኛ ነው የመረቁኝ። ግን ያንን ነበር ደግሞ ያሉኝ እና አልገባኝም ነበር እና ሄጄ ጓደኞቼን እና ወዳጆቼን ስጠይቃቸው ጸሎትህ ይሰማ፣ ዱዓ ያረከው ነገር ይሰማ ማለት ነው ብለው በጣም አላየሁት። የተለያየ ባህል አይደለም የምንሰማው፣ የተለያየ አይነት እንትን አይደለም እና የጸለይከው ጸሎት ፈጣሪ ጋር ይድረስልህ ማለት ነው ብለው ሲልኝ በጣም ደስ አለኝ። በጣም ትልቅ ምርቃት ነው። ትልቅ ምርቃት ነው። ከዚህ በላይ ፈጣሪ ይስማ ፊቱን ወደ አንተ ያዘንብልልህ ከሚል ሌላ ምን ምርቃት አለ? ከዚህ በላይ እኮ ሌላ ምርቃት። ስለዚህ ኢትዮጵያችንም ገድ ለማኝ ያርጋት። አሜን፣ አሜን፣ አሜን። ፈጣሪ ይስማን፣ ፈጣሪ ይስማን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሸገር ኢንፎ